ኤችአር 6600 እና ኤስ 3199 ረቂቅ ህጎች እንዳይጸድቁ መንግስት ከዲያስፖራ አባላት ጋር በመሆን የሚያከናውናቸውን ተግባራት አጠናክሮ መቀጠሉን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። ረቂቅ ህጎቹ ኢትዮጵያን ብቻ ሳይሆን የቀጠናውን ሰላምና ልማት ጭምር አደጋ ላይ የሚጥል መሆኑን ለአሜሪካ ባለስልጣናት ገለጻ መደረጉን ጠቁመዋል። ረቂቅ ህጎቹ ለበርካታ ዓመታት በወዳጅነት የዘለቀውን የኢትዮጵያና አሜሪካን ዲፕሎማሲያዊ ግንኙነት እንደሚያበላሹ ሾም የማስገንዘብ ስራም ተሰርቷል ነው ያሉት። ይሄንን እንዳጸድቅ ይሄ አግባብ እንዳልሆነ ኢትዮጵያን እንደሚጎዳ በአገሪቱ ውስጥ የተጀመረውን የሰላም ጥረትም እንደሚጎዳ የሰብአዊ እርዳታንም እንደሚያስተጓጉል በአካባቢው ሰላምንም እንደሚጎዳ የኢትዮጵያና አሜሪካንም ግንኙነት እንደሚጎዳ ለማስገንዘብ ዲያስፖራው ሰፊ እንቅስቃሴ አድርጓል። በዚሁ መሰረት በተቻለ መጠን ይሄ ነገር ተገቢ እንዳልሆነና እንዲነሳ የተደረጉ አመርቂ እንቅስቃሴዎች አሉ። ይሄ በዲያስፖራ በኩል ነው። በኢትዮጵያ መንግስትም በኩል በዲፕሎማሲ መስክ ይሄን ነገር በደንብ የማስገንዘብ፣ የማሳሰብ፣ የመግለጽ እና በአጠቃላይ የነገሩን ይዘት የማስረዳት እና በመንግስት በኩል ለሰላም የሚደረጉትን ቅድም ያነሳናቸውን ጥረቶችን የማስረዳት፣ ስለዚህ ይሄን ነገር እንዲተውት፣ ይሄ ነገር ለማንም ጠቀሜታ እንደሌለው ምክንያትም እንደሌለው ራሽናል እንደሆነ የማሳሰቡ ነገር አሁንም በስፋት የቀጠለበት ሁኔታ ነው ያለው። የዲያስፖራ አባላቱ የሚያደርገውን ጥረት አሁንም አጠናክሮ እንዲቀጥል ጥሪ ያቀረቡት አምባሳደር ዲና ሙፍቲ በሌላ በኩል ዓለም አቀፉ ማህበረሰብና ለጋሽ ሀገራት ወደ ትግራይም ይሁን ወደ ሌሎች ክልሎች የሚያቀርቧቸው የሰብአዊ ድጋፎች ተጠናክሮ መቀጠላቸውን ገልጸዋል። ከችግሩ ጋር ተመጣጣኝ የሆነ ድጋፍ ግን እየተደረገ አለመሆኑንም አንስተው የሚደረገው ድጋፍ መጠን ከፍ እንዲል ጥሪ አቅርበዋል። የሰብአዊ መብት ድጋፉ በቂ አይደለም። እጥረትም ካለ መነሻው አንዱ እሱ ነው። የሚቀርበው ፊዚካል ድጋፍ የምግብም የመድኃኒትም ከችግሩ ጋር ተመጣጣኝ አይደለም። ችግሩ ሰፊ ነው። ግጭቱ የፈጠረው ችግር አለ። በተፈጥሮ አደጋዎች ደግሞ የተፈጠሩ ችግሮችም አሉ። በአጠቃላይ ሲታይ በሀገሪቱ ውስጥ ድርቅም ያለበት ሁኔታ ነው ያለው እና ከችግሩ ጋር ተመጣጣኝ አይደለም ማለት ነው። ስለዚህ የዓለም አቀፍ ህብረተሰብም ለሰብአዊ ድጋፍ በአካል በቃል ከሚገልጸው በላይ በተግባርም ሄዶ ድጋፍ መስጠት እንዳለበት ይታያል። ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት ለማጠናከር በተለይም የአካባቢውን ሰላምና ደህንነት እንዲሁም ዘላቂ ሰላም ለማረጋገጥ ቁርጠኛ መሆኗን አንስተዋል። ኢትዮጵያ ከጎረቤት ሀገራትና ከምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ በጋራ በመሆን የቀጠናውን ሰላምና ኢኮኖሚያዊ ትስስር ለማጠናከር እየሰራች መሆኑን ገልጸዋል። ከዚህም ጎን ለጎን የጋራ ተጠቃሚነትን የሚያረጋግጡ በርካታ ዘርፈ ብዙ የሁለትዮሽ የባለብዙ ወገን የዲፕሎማሲ እንቅስቃሴዎች እየተደረገ መሆኑን አምባሳደሩ አረጋግጠዋል።